ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች የሰዓቱን አጫጭር መረጃዎች እዚህ ቀርብ ያለው እስከ ፍጻሜው አብራችሁኝ ቆዩ። በርካታ ፈጣንና ሰበር ወቅታዊ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናሌን ሰብስክራይብ አድርጋችሁ የደወል ምልክቷን መጫናት ዘንጉ። ወደ እለቱ መረጃዎች አለፍኩ። ክብራን አድማጮች በዚህ ሰዓት የመረጃ ጊዜ ከመታረምጣቸው አጫጭር መረጃዎች መካከል ሱዳን በኢትዮጵያ ላይ ሴራ በመጠንሰስ ከግብፅ ብሳ ቁጭ ብላለች። አዲስ ነገርም ተሰምቷል። በጉዳዩ ዙሪያና በተሰማው አዲስ መረጃ ዙሪያ መደመጥ ያለበት በመሆኑ በጣም አስገራሚ መረጃ ወጥቷል። ይህንንም መረጃ የማስደምጣችሁ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች ለኢትዮጵያ አየር መንገድ ዋና ስራ አስኪያጅ ለሆኑት አቶ ተወልደ ገብረ ማርያም የተላከ መልእክትም አለ። በጉዳዩ ዙሪያም እንዲሁ ተጨማሪ መረጃውን የማስደምጣችሁ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ ከወደ ቻይናም የማስደምጣችሁ ዓለምን ያነጋገረ መረጃ አለ። ይህንንም ታደምጣላችሁ። እስከ ፍጻሜው ቆይታችሁ እነዚህንና ሌሎችንም ዝርዝር በርካታ መረጃዎችን እንድታደምጡ ጋበዝኩ። ከላይ በመስሉ መሃል ሀገር ሸገር አዲስ አበባን እየተመለከታችሁ እንደ ሁልጊዜው መረጃዎችን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አሁንም አብረን ቆይ። በቀደሚያም በሀገራችን ኢትዮጵያ ላይ ቀጠናዊና ዓለም አቀፋዊ ሴራ አሁንም እንደቀጠለ ነው። በታላቁ የህዳሴ ግድብ ግንባታ የውሃ ሙሌትና የስራ ክንውን ጉዳዮች ዙሪያ የግብፅን ሐሳብ በማንሸራሸር የተጠመደችው ሱዳን ከሰሞኑ ደግሞ ከግብፅም ብሳ ቁጭ እያለች ትገኛለች። በተለይም ሱዳን ከዚህ ቀደም ለአፍሪካዊ ችግሮች አፍሪካዊ መፍትሄ ይበጃል በሚል በአፍሪካ ህብረት የሚደረገውን የሶስቱን ሀገራት ድርድር እደግፋለሁ ስትል ቆየች ቢሆንም አሁን ግን የወጡ መረጃዎች እንደሚጠቁሙት በግድቡ ዙሪያ የተባበሩት መንግስታት ዲፕሎማቶችን በሚስጥር ማወያየቷን አልሐራም የተሰኘው ጋዜጣ የዘገበ ሲሆን በካርቱም የሚገኙ ከጸጥታው ምክር ቤት ጋር ግንኙነት ያላቸው አምባሳደሮችን የፊታችን ሐምሌ ወር ይካሄዳል ተብሎ የሚጠበቀው የኢትዮጵያ የታላቁ የህዳሴ ግድብ የሁለተኛ ዙር የውሃ ሙሌት ከመከናወኑ በፊት ቅድሚያ ህግ እንዲበጅለት የሚያስችል የቅስቀሳ ዘመቻ በኢትዮጵያ ላይ በዲፕሎማቶች በኩል በውስጥ ለውስጥ እያካሄደች ትገኛለች ብሏል ጋዜጣው። ጦርነት መፍትሄ አይደለም በሚል የሀገሪቱ የውሃና መስኖ ሚኒስትር ጽህፈት ቤት ያወጣው መግለጫን እንደሚያመላክተው የሱዳን አቋም በኢትዮጵያ ላይ ዓለም አቀፉ ማህበረሰብ ጫና እንዲፈጥር የማድረግ ስትራቴጂ እንዳለው የጠቆመው ዘገባው በሱዳን የውሃ ሚኒስትር አዘጋጅነት ካርቱም ውስጥ ባለፈው ሳምንት በጸጥታው ምክር ቤት ተሰሚነት ያላቸው የአሜሪካ፣ የሩሲያና የፈረንሳይ፣ የብሪታንያ እንዲሁም የሆላንድ ዲፕሎማቶችን ያነጋገረችው በቅርቡ ደግሞ ከህዳሴው ግድብ ድርድር ራሷን አግልላ የነበረችው ሱዳን ከኢትዮጵያና ከግብፅ ባለስልጣናት ጋር በማወያየት ረገድ የአፍሪካ ህብረትና የዘርፉ ባለሙያዎች በህዳሴው ግድብ የውሃ ሙሌትና የስራ ሂደት ዙሪያ ጣልቃ እንዲገቡ የሚያደርግ ሀሳብ ይዛ የመጣች ቢሆንም ሀሳቧ ግን በኢትዮጵያን ብቻ ሳይሆን የወንዙ ብቸኛ ተጠቃሚ ሆና ለመዝለቅ በምትንቀሳቀሰው ግብፅም ሳይቀር ተቀባይነት ሳያገኝ መቅረቱን አስታውሷል። ቀጣዩ የአፍሪካ ህብረት ሊቀመንበርነትን ቦታ ከደቡብ አፍሪካ በቅርቡ በመውሰድ በግድቡ ላይ ታደራድራለች ተብላ ለምትጠበቀው የዲሞክራቲክ ሪፐብሊክ ኮንጎ በሱዳን ከሚገኙት አምባሳደሯ ጋር በድብቅ ውይይት አድርገው የነበሩት የሱዳን የውሃ መስኖና ኢነርጂ ሚኒስትር ያሲር አባስ በዚህ ውል በጠፋበት ድርድር አንቀጥልም፣ ኢትዮጵያም ያለኛ ስምምነትና እውቅና በቀጣዩ ሐምሌ ወር ሁለተኛ ዙር የህዳሴ ግድቧን የውሃ ሙሌት ካከናወነች በአባይ ወንዝ ላይ ከተገነባውና ከግድቡ በአስር እጥፍ የሚያንሰው ቦዝሊን ግድብ ላይ እጥረት ይገጥመናል የሚል ሮሮ ማሰማታቸውንም ተሰምቷል። በካርቱም የሚገኙት የጸጥታው ምክር ቤት አድራጊ ፈጣሪ ናቸው የሚባሉት ሀገራት አምባሳደሮች ለሱዳን ውትወታ የሰጡት ምላሽ በውል ባይታወቅም ባለፈው ዓመት ግን ግብፅ በተመሳሳይ አቅርባው የነበረውን አቤቱታ ተከትሎ ድርጅቱ ኢትዮጵያና ግብፅ ሱዳን ለመስማማት እንዲችሉና ልዩነቶቻቸውንም በጋራ እንዲያጠቡ ጥያቄ ማቅረቡ የሚታወስ ሲሆን ሱዳን አሁን ባለው የድርድር ሂደት አንገዛም፣ ነገር ግን ወደ ጦርነት መግባትም አንፈልግም ስትል በማስታወቂያ ሚኒስትሯ ፋይዛል መሐመድ ሳሌህ በኩል ለአፍሪካ ህብረቱ ድርድር ተስፋ እንደማትሰጠው ማስታወቋም ነው የተገለጸው።
በሌላ ዜና ሱዳን አሁንም ቢሆን በከፍተኛ ሁኔታ መፈንቅለ መንግስት ለማድረግ ወታደራዊ ኃይል በሲቪሉ መንግስታዊ ኃይል ላይ መፈንቅለ መንግስት ለማድረግ እያኮበኮበ ባለበትና ህብረተሰቡም አመጽ ባነሳሳበት በዚህ ሰዓት ነው ከኢትዮጵያ ጋር ከፍተኛ ግጭት ውስጥ ለመግባት አንድ ሁለት ያለች የምትገኘው። በሱዳን እያጋጠመ ያለው የከፋ ኢኮኖሚያዊ ቀውስ ተከትሎ በዋና ከተማዋ ካርቱም ለተቃውሞ የወጡ ሱዳናውያን በትናንት ናውለት በከተማዋ ምስራቃዊ ክፍል ዋናውን መንገድ በመዝጋትና ጎማ በማቃጠል በሀገሪቱ እየተባባሰ የመጣውን የኑሮ ውድነት የምግብ እጥረትና የኃይል አቅርቦት ችግር በሚመለከት ድምጻቸውን ማሰማታቸውን ፖሊስ በካርቱም ለተቃውሞ የወጡትን ሱዳናውያን በአስለቃሽ ጭስ ለመበተን ቢሞክርም ተቃውሞ ከካርቱም በተጨማሪ በኦምዱርማን ከተማም በመቀስቀሱ የከተማዋ ዋና መንገድ መዘጋቱን የዘገበው ናር ነር ከተቃዋሚዎቹ መካከል በዩኒፎርሙ አደባባይ የወጣው ታዳጊ ሃኒ መሐመድ በትምርት ቤት ለቁርስ የሚሆን ቁራሽ ዳቦ እንኳን ያገኘን አይደለም ሲል እሱና ጓደኞቹ ከፍተኛ ችግር ላይ መሆናቸውን መናገሩን አስነብቧል። በሀገሪቱ አምባገነኑ መሪ ኦማር ሐሰን አልበሽር በከፍተኛ የህዝብ ተቃውሞ ከስልጣን ከተወገዱ በኋላ ከፍተኛ የኢኮኖሚ ቀውስ ማጋጠሙንና ፕሬዝዳንቱ ከስልጣን እንዲለቁ ያስገደዳቸውና ለወራት ተካሂዶ የነበረው ከፍተኛ የህዝብ ተቃውሞ መነሻው በከፍተኛ ሁኔታ የጨመረው የዳቦ ዋጋ እንደሆነ ያስታወሰው ዘገባው በሀገሪቱ በከፍተኛ ሁኔታ እየታየ ያለው የኑሮ ውድነት ከወቅታዊ የኮሮና ቫይረስ ወረርሽኝ ጋር ተጽኖ ጋር ተዳምሮ 40 ሚሊዮን ዜጎች ያሏት ሱዳንን እንደፈተናትና በአሁን ወቅትም እጅግ በርካታ ሱዳናውያን ዳቦ ለማግኘት ረጅም ሰልፎችን ለመጠበቅ ከመገደዳቸውም ባለፈ የኃይል እጥረት ማጋጠሙን ተከትሎ የኤሌክትሪክ ኃይል በአግባቡ ማግኘት አለመቻላቸውን ዘግቧል። ያ በዚህ መሰል የዜጋ ጥያቄ የተከበበው የሱዳን መንግስት በተለይም ወታደራዊው የሱዳን መንግስት ኃይል ከኢትዮጵያ ጋር አላግባብ እሰጥ አገባ ውስጥ በመግባትና ጦርነት በመቀስቀስ አሁን ጦርነት ላይ ነን በማለት የህዝቡን ሐሳብና የትኩረቱን አቅጣጫ ለማስቀየር በከፍተኛ ሁኔታ ሽር ጉድ ይያለ እንደሆነ መረጃዎች እያመላከቱ ይገኛሉ። በሌላ ዜና ለኢትዮጵያ አየር መንገድ ዋና ስራ አስኪያጅ ለአቶ ተወልደ ገብረ ማርያም መልእክት ደረሳቸው። ከሁለት አመታት በፊት ከስክሶ 157 መንገደኞችን ለገደለው ለቦይንግ 737 ማክስ 8 አውሮፕላን በቦይንግ ካምፓኒ የቀረበው 244 ሚሊዮን ዶላር ካሳ እጅጉን ትንሽ የሆነ ክፍያ ሲሆን ይህንንም የካሳ መጠን መቀበል በገንዘብም በፖለቲካም ክስረት ነው ሲል የኢትዮጵያ አየር መንገድ ለዚሁ ጉዳይ የቀጠረው ቺካጎ የሚገኘው ዲሲሎ ሊቪት የህግ አማካሪ ድርጅት የአየር መንገዱን ዋና ስራ አስኪያጅ አቶ ተወልደ ገብረ ማርያምን በደብዳቤ መጠየቁን ነው ሲያትል ታይምስ የዘገበው። የህግ አማካሪው አቶ ተወልደን ድርጅታቸው በቦይንግ ላይ በአሜሪካ ክስ መስርቶ ብዙ ካሳ ሊጠይቅ ይገባል፣ ለአውሮፕላኑ መከስከስም ቦይንግ ሙሉ ለሙሉ ተጠያቂ ነው ሲል በደብዳቤው ጠቅሷል። ለተጨማሪ ካሳም ዋናው ማስረጃ ፕሌኑ ለመከስከሱ ዋና ምክንያት የቦይንግ ቴክኒካል ሁለት ፓይለቶች ስለ በረራ መቆጣጠሪያው ሶፍትዌር በቂ መረጃ ለአየር መንገዱ ባለመስጠታቸው ነው ብሏል። ህግ አማካሪው ለአቶ ተወልደ በላከው ማሳሰቢያ ላይ ይህንን ጉዳይ ቦይንግም ያመነ በመሆኑ በመጀመሪያ ላይ ግን አንዳንድ የቦይንግ ከፍተኛ ኃላፊዎች ችግሩን በኢትዮጵያ አየር መንገድ ፓይለቶች ላይ ለማላከክ ሞክረው ነበር፣ ይሄም ወንጀል ነው፣ ከፍተኛ ካሳም ሊጠየቅበት ይገባል በማለት አቶ ተወልደን በአስቸኳይ ክስ እንዲመሰርቱ ጠይቋል። ማካሪው ድርጅት እንዳለው ከሆነ በገለልተኛ የሆነ ተቋም ባጠናው መሰረት አየር መንገዱ 1.8 ቢሊዮን ዶላር ያላነሰ ገንዘብ በቦይንግ መከስከስና እሱንም ተከትሎ ባሳረፋቸው ቦይንግ ማክስ አውሮፕላኖች ጉዳይ ተያያዥ ጉዳዮች በርካታ ገንዘቦችን አጥቷል ብሏል። ሲያትል ታይምስ ለጉዳዩ ቅርበት አለው ብሎ በጠቀሰው ምንጭ ቦይንግ ከ500 እስከ 600 ሚሊዮን ዶላር ለአየር መንገዱ ለመክፈል ያቀደ ሲሆን ከዚህ ገንዘብ ላይ አብዛኛው ገንዘብ ግን በቦይንግ አውሮፕላኖች በቅናሽና በረጅም ጊዜ ብድር ለአየር መንገዱ ለመሸጥ ያለመ ነው ተብሏል።
በመጨረሻም ቻይና 600 ሜትር ጉድጓድ ውስጥ ተቀብረው ከነበሩ ቻይናውያን የማዕድን ሰራተኞች መካከል 11ዱ በህይወት መምጣታቸው ተሰማ። ሰሞኑን የዓለም መገናኛ ብዙሃንን ትኩረት የሳበ አንድ ዜና ከወደ ቻይና ተሰምቶ ነበር። የቻይና መገናኛ ብዙሃን እንደዘገቡት 600 ሜትር ጥልቀት ካለው ጉድጓድ ውስጥ ገብተው ለሁለት ሳምንታት ከቆዩት የማዕድን ሰራተኞች መካከል 11ዱን በህይወት ከጉድጓድ መውጣታቸው ተሰምቷል። ባለፈው ጥር 2 በቻይና ሻንግዶንግ ግዛት ውስጥ በሚገኘው ሁሻን የወርቅ ማዕድን ማውጫ የመውጫ ዋሻ ላይ በደረሰ ፍንዳታ ነበር የመውጫ በሩ ተዘግቶ የማዕድን ሰራተኞች ውስጥ እንዳሉ ታፍነው የተቀበሩት። 11 ሰራተኞች ወዲያውኑ ከፍንዳታው መትረፍ ቢችሉም አንደኛው ከቆይታ በኋላ ህይወቱ አልፏል። ጉድጓድ ውስጥ ለሚገኙ ሰዎች ቴሌኮሙኒኬሽን የተሰራላቸው ሲሆን ምግብና መድኃኒትም በትንሽ ቀዳዳ እየተከተተላቸው ነው። የፍንዳታው ምክንያትም እስካሁን ድረስ አልታወቀም። በህይወት የተረፈው ሰው ብርሃን እንዳስቸግራቸው በሚል አይኑ ተሸፍኖ ወዲያውኑ ወደ ሆስፒታል ተወስዷል ተብሏል። ይህ ሰው ምግብና ውሃ ከሚደርሳቸው 100 ሰዎች ካሉበት ቡድን በተለየ ሁኔታ ለብቻው የነበረ ነው ተብሏል። መጀመሪያው ሰው ከወጣ ከአንድ ሰዓት በኋላ ተጨማሪ 8 ሰዎች መውጣታቸው ነው የቻይና መገናኛ ብዙሃን የዘገቡት። ሰዎቹ ያሉበት ቦታን ለማግኘት የሚደረገው ቁፋሮ ገና ሳምንታት ሊወስድ እንደሚችል ይጠበቃል። በሌላ በኩል ለአንደኛው ቡድን የሚላከው ምግብና መድኃኒት እንዳለ ሆኖ በሌላ ቦታ የሚገኙና የተቀበሩት የ11ዱ ሰዎች እጣ ፈንታ ምን ሊሆን እንደሚችል ግን እስካሁን ድረስ አልታወቀም። የነዚህ ሰዎች በህይወት መኖር የታወቀው አንድ ከነሱ በ100 ሜትር ዝቅ ብሎ ከሚገኝ ሰው ጋር በነበራቸው ግንኙነት አማካይነት ነው። ነገር ግን ከቆይታ በኋላ ከነዚህ ሰዎች ጋር የነበረው ግንኙነትም ተቋርጧል። ወደ ማዕድን መገኛው ስፍራ ውስጥ የሚገኘው ዋሻ ክፉኛ ተጎድቷል። ምክንያቱ ባልታወቀ ፍንዳታ ሳቢያም ግንኙነቶች ሙሉ በሙሉ ተቆራርጠዋል። ለአንድ ሳምንት ያክል በህይወት ስለመኖራቸው የሚያሳይ ምንም አይነት ምልክት አልነበረም። የዛሬ ሳምንት ገደማ እሁድ ግን የአደጋው ጊዜ ሰራተኞች በቀጭን ቀዳዳ ውስጥ የላኩት ገመድ ሲጎተት ተሰማቸው። ከዚያም ማስታወሻ የተጻፈበት ቁራጭ ወረቀት ከ12 ማዕድን ሰራተኞች 11ዱ አንድ ቦታ፣ አንደኛው ደግሞ ትንሽ ዝቅ ብሎ በህይወት መኖራቸውን በመግለጽ መልእክት ወደ ላይ ላኩ። ከዚያ በኋላ ግን 12ኛ ሰው ጋር የነበረው ግንኙነት ተቋረጠ። በሌላ በኩል ከ11ዱ መካከል ደግሞ አንደኛው ግለሰብ በፍንዳታው ወቅት ራሱ ላይ የመቁሰል አደጋ ደርሶበት ስለነበር ባለፈው ሐሙስ በዚሁ ምክንያት መሞቱ ታውቋል። አሁን ላይ 10 ሰዎች 600 ሜትር ጥልቀት ባለው የጨለማ ጉድጓድ ውስጥ ነው ያሉት። እነዚህ ሰዎች ከአደጋ ጊዜ ሰራተኞች ጋር ቀጣይነት ባለው ግንኙነት ውስጥ ይገኛሉ። መድኃኒትም ሆነ ምግብ በትንሽ ቀዳዳ ውስጥ ወደ ታች እየተላከላቸው ነው። ገንፎና አልሚ የሆኑ ፈሳሽ ምግቦች እየተላኩላቸው ሲሆን ከጥቂት ቀናት በፊት ደግሞ ባህላዊ ምግብና ወጣወጥ ነገሮችም እንዲላኩላቸው ጠይቀው ነበር። 8ቱ ደህና መሆናቸው ሲታመን፣ 2ቱ ግን ከፍተኛ ጉዳት ሳይደርስባቸው እንዳልቀረ ተነግሯል። የመጀመሪያው ሰው ከወጣ ከአንድ ሰዓት በኋላ ተጨማሪ 8 ሰዎች በህይወት መትረፋቸውና መውጣታቸው ተረጋግጧል። ምናልባትም በሙሉ ጤንነት ውስጥ ነበሩ ተብለው የተገመቱም ሳይሆኑ እንዳልቀሩም ተገልጿል። ብራን አርማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከተወሰኑ ሰዓታት በኋላ በሌላ ተጨማሪ መረጃዎች እንገናኛለን። በእያለንበት ያለም ዳር እስከዚያው ቸር ያቆየን።